أنا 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 يبيروكو أنت عدل بمن أوقو أوقو أتا يو بقدم فانا إننا نوسر تبقي زي الأسفتة متو زي أنت ونبر لأي تكمت ولا موتلش وندي سونا برا تأغر الوجع تأيم دم تأغر نانا أهون تانشيقا بس واتانا ونجي باتعب نو متم مساسر تأتي أشنا تلوه أش وزاري تروزا وزاري تروزا اللي جب كوتني رجاكو ويني مارتا انا بزي ساعات بنا بيت بدرون ما يملس لي جاي ولد سيبال السماش انا بدرون ملسك مالتنا بطا هني بلوكن من اينت ماسكنيا لجنش انا جاي هذاك الزاف اللبش أنا براسي موسن مثل تلك سواني. أرى بكارغاكي؟ لا راسك بيينو. بدأت بنا بيتز على جزوكا باندات تبال. تاك بابا؟ إشي مازر. سلمو سارة. يا موسو من مالتنا. يا ما تربى ماتو مالتنا. تشكر الله؟ أرى يلم. هلوم سلامنا. قدم ماكسانيا الكلام النبر؟ أبورشو. قدم نبر وكالكش. أرس أمي لسلي. لم نبر الكين. تشاري يو بيليو. بابا شاك أمي سبيت ستمتشينا. أنا كماسك جامن أكناني. أنت ليلا لبسش ليلا. وستش على تشون سيتيو بلبسش دبك أشتايش جزينو. كهم بحالة عندنا قربت لين ما تهلوش. عبيد؟ إيه ما تهلو. سلازي لما تيجي كتير كي تجمي مسرين. ويبود. إني على جات الجني اللي ينجين دواراني من بني من سكوت الجني تزات. ده. بتأمتو. سم. يا مانين. أزي كرسونا كان يوجد صليلا سؤال لدي يرسونا أرن ديو تاو أرن تاو قد يلاح جوم تاو دي من مالتناو إني هفاليست تمرتي بيت ستقابو بمجمبر ياسر راسة تجمرو يغن ناچو تنساو فلو سمخ بلو تيميل تمرتا ناچو لدي أسرارونا أسرارونا شاشلو تا دي سمين تاقاو لي سافيو بمان نيوموني تا የናቴ ልጅ ወንድሜን እንኳን እዚህ አገልግሎት ፈልጎ ከመጣ ህግና ስርዓቱን ተከትዬ ማሰራት ኃላፊነት አለብኝ። ስለዚህ ህግና ደንቡን ተከትለን ከስሞ ጀምራለሁ ማለት ነው። አታሽሞን ሙኝው ስራችንን ማዘመን አንፈልግም። ከታላላቆቻችን እንደተቀበልን እንዲሁ ለሚመጣው ትውልድ እናሻግራለን። የራሳችንን እስቴት ለመጨመርና አሻራችንን ለማሳረፍ ጥረት አናረግበኝ። እንደዛ ማለት ነው። እንዴው ይቅርታ አርግልኝና አንቺ ነውን ተዚህ ቢሮ እንዴት ላገኝሽ ቻልኩ ቢሮ ይስለውነ ባለፈው አለቃሽ ኢንስፔክተሩ እዚህ ምን ይሰራ ነበር ስራው ይሄ ማን ቢሮ ነው የመንግስት አሃ የመንግስት ስለሆነ ሁላችሁም እንደመጣችሁ ተቀመጡበታላችሁ እንዴው ይቅርታ አርግልኝና ይሄን ወንበር ባገኛ ነው ወይስ ቀድሞ ያዘ ነው የምትቀመጡበት ይሄ ማን መረስት አይደለም هزبوني من ناقل قلبت يا هزب ومبر أردو أردو ترسيان أسلم عدون وانا تشاكي نفراتي يا هزبو هزبون حتى قط هز بس التلوق لأتعب قربي لي مكتب تقوام تنزراتي المسرات انشو لالا مج تواوق أننا نقباب بلن مقابي يا همسالك بتقام تو بلفو لاقل قلوت الساتو بيتو رسمتي شي نبر سلازي بدن بتواوك أنا المالت وش؟ كتواوك أن سيمين تاكي والاش مالت سعفوا ممارا نا جبون داتي باك أنا هون كملوتي ليلة ملي نغري لين سلال قباني كونو يوانا نغر بأيني مليش باك أغتر مهدين تتشوال لمن؟ مهدي فلقو تنين بركو عدل أهون دامو مقرات فلقو باك ويني لن تاتي ينغر لأچو من بلا اندي لا عند صوت فيشن داتل على الكوم لأن تحت يزا كدرسن بوهلا سربرايز إن لا تشعلن لا باي يزا درسن ندولا لن على الكوم
አዎ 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 ወይ ራስቸው ለካ ሰርፕራይዝ ነው ወይ ሮዛ ያንተ የስልባቦት የቢጢቆና የፋናይ መቀለጃውን ይልቀር ወይ ሮዚዬ አትቀሪም እንደዚህ ስትል አባዬ ቢኖር ኖሮ ምን እንደነበር የሚል ያሜ ቀሪ ቀረብህ ነው ወጣ ረዛ እሺ ቁጥበል አዝማሩን ያረጋዘችው አይመስለኝም እና ለምን ዘጠፋ ድብቻቸውን አይደለም እኮ ቢጥቆ ማለች ቢጥቆ ያንተ ቢጥቆ ካንተ ያረጋዘችው አይተሻል ከኔ ስታረጋዝ ሰምቻለሁ ለከዳይ ነው አፊት ካርል እንደተናገረችው ነው ወይስ አንቺም ሰውነሽ ለሸመጠጭኝ አልክድም እኮ ያረጋዘችው ካንተ አይደል አይደለም እንዴ አንተ ማጥቶ አሁን ከኔ ነው አሁን አይደለም ሙርት ይዛለህ እንዴ ግንኙነት እንዳለን እኮ አልክድም ግን የት እንደምትውል የት እንደምታመሽ አላቅም ደሞ ባለፈው ከቤት ወጣ አድራ ነው የመጣችው እጠረጥራታለሁ አይሽ የኔ ላይሆን ይችላል የሚል ግምት አለኝ መጠርጠር መብትክ ነው ስለዚህ በግልጽ አማርኛ ልጁ የኔ ሊሆንም ላይሆንም ይችላል ምክንያቱም ሴትዮዋ ዘልዛላ ቢጤናት ነው የምትለው እሱን አንቺ አልሽ ልቤ ያሰበውን ባፌ ተናገርኩልህ አንቺ ግን ምን አይነት ሰው ነሽ አጥር ጻጉራራችን ቀይ ዝም ብዬ ደስ የምልች እንጂ አራይ መስለኛ ከሮዛ መጥፋት ጋር በተያያዘ እሚጠረጥሩት ሰው አለ በደብ አለኝ ሰውን አትብዬ እንደ ልጅ ባቀራራት እንዴ ጉድ የሰራችኝን ቢጥቆን እጠረጥራታል ለምን ቢጥቆን ተረጥሯት ሰው እንዳት መስልሽ በጣም ኮለኛ ሰው ነች ይሁንሽ ሰው መስላቀስ ሰብላ ጠጋብላ ከዩቬል ይዋረገዘች እሷን በቃ ብሎ አንድ ፈሪው አለች ሮዛን ይዛጣፋች ከሷ ጋር ለመጥፋታቸው መረጃ ወይን ማስረጃ አለት አይኔ ብረቱ ነው አይኔ ብረቱ ሶስቱ ነው እኮ ነው የጠፉት አዝማሪውም አለኩ አዝማሪው ሶስም ነው አይደለም የሙያ ስም ነው መሰንቆ የመታ ስለሚያዘምር ነው አዝማሪው ተብሎ የተጠራው አምናትና አባቱ ያወጡለት በመንግስት የባህር መዝገብ ላይ የተጻፈው በመታወቂያውም ላይ ሰፈሮ የሚነበበው ዋና ስሙ እንደልቡ አደፍረስ ስለዚህ በተደራጀው ሁኔታ ነው የመጥፋቱ የሚመኮብለል ሙከራ የተደረገው በታቀደ በታሰበ በተደራጀ ወዴት ወደ አረብ ነው አሉታኝ አስበውበትና አቀደውበት ነው ሶስቱ ነው የጠፉት ለማለት ፈልጌ ነው ትጠራጠሪያለሽ እንዴ አስበውበት እንጂ ሆነ በላያችን ይጥቁ አንድ ፍሬው አለች ሽኮለል እንታስተምረን ለምን እንደዛ አለ አጠፋፋቹ ያስታውቃል አስማሩን እኮ ማደናገሪያ ያደረኩት ማለት ምን አይነት አጎዛነክ አንተ ነገር አገባህም እንዴ ቢጥቆ ያረጋዘችው ካሌላ ሰው ነው አንቺ በምን አወቅሽ እንዴ ነው የሚባለው ምንም አስተማሪ ብትሆን ሙሉ ቀጥ ይለህ አንተ እንደዚ ማጣቀው ነገር መጠየቅ ሙሉ ለመሆን ይረዳሃል ልክ ነሽ ቅዱስ መጽሐፉስ ከውቀት ከፍለን እናውቃለን አይደለም የሚለው ይመችክ ቢጥቆ ካሌላ ሰው ማርገዟ እንደተጠበቀ ሆኖ ሮዛ ለሌላ ሰው ልታስበላት ወሰደቻት ለምን የኔና የሮዛ ግንኙነት በሷ ማርገዝ ውስጥ ይፋ ስለሚወጣ ማለት እንዴ ሮዛንም አልማርካትም አረ ከከንፈር ውጭ ወፍ የለም በቃ ተበልተሻል ቢጥቆ ማንጭኖ ማን ይቀራል ብላ ሮዛን አሰማምጣ ልታስጭናት ወሰደቻት እና ያረገዘችው ከኔ አይደለም ማለት ነው እምልልሃለሁ ሴት ልጅ እኮ ነኝ ያውም ማርታ ፍራቺስኮ አልቶሮራ ግራቫይቴ ወይኔ ዮቤሊ እኔ በዚህ ልጅ ሾድ ስማርግሽት ገላታለሁ እየበልኩ ወዴትና ማን ሂሳብ በእናትክ እየበልኩ እስከመቼ ነው እዚህ ምን ሆነው እኔ እንዴ እስከምል ድረስ እስከዛ እዚህ ነው ነው ተናገርኩ አይደል እንዴ እስኪ ስልክህን አምጣው ይሄ ለጊዜው እኔ ጋር ይቆያል ለምን ይኸውልህ አንተ የወይዋ ስለሆንክ መረጃ ማቀበያ መንገዶችን ተቀላላ መዝጋት ያስፈልጋል ከዚህ በኋላ ሮዚ ለማንም አልናገርም
አላምንህም። ይኸውልህ አንተ የመዘንጋት ብቻ ሳይሆን የመቀደድም ከፍተኛ ችግር አለብህ። ስለዚህ የምትቀደድባቸውን የመቀደጃ መንገዶችን ጠቅላላ መዝጋት ያስፈልጋል። ወይኔ ታትዬ! ምን ካቡሽዬ? ታትዬን ጉዳረኳቸው። እውነት ነው? ይህን ጊዜ መደቡ በበት ተለቅልቆ ከነቡሬ ወተት ታልቦ ረግቶ ከብቱ ታርዶ ጥሬው ከቋንጣው ተዘጋጅቶ እንደው ስንቀርባቸው እንዴት ያዝኑ ይሆን? አውቀሽዋል፣ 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 አውቀሽዋል። ይህ እንኳን እውቀት ሳይሆን ግምት ነው። ለማንኛውም በወይዘሪት ቢጥቆና በአቶ አደፍርስ እንደ ልቡ ላይ ክስ መመስረት ይፈልጋሉ? በጣም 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 መመስረት ይፈልጋሉ። ጥሩ፣ እርስዎ የክስ ማመልከቻውን ማስገባት ይችላሉ። እኛ ምርመራችንን እንቀጥላለን። አሎ ፋና፣ አንቱ ባሻ ጉድ ሆነናል። ልጅ ምን ሆነች? አረ ሮዝ አይደለችም እሜቴ ቢጥቆ አሁን መታ ነበር። ያዟት! በቤቱ ዮቤዱ የለም። ብቻዬን ነኝ። ሪበይ የጎረቤቱን ሰብስቢ። እቺ ሴትዮ የሀገሪቱ የወንጀለኛ መቅጫ ሕግ ሊፋረዳት የምትፈልጋት ዋና ወንጀለኛ ነች ብላችሁ ጩሂ። ሄደ እኮ። ወዴት? እንጃ። ታንድ አረብ ጋር ነው የመጣችሁ። ጠቅላላ እቃዋን ምን በመሰለ መኪና ጭና ሄደች እኮ። ጭራሽ እቃዋን ጭና? እኔ ሰው ቆንጆ ግን የቀረባትን የሁለት ወር የቤት ኪራይ አፍንጫዋን ይዤ ተቀበልኳት። እኔ እንግዲህ የገረመኝ አንቱ ባሻ አብሯት የነበረው አረብ በመኪናው መስኮት ብቅ ብሎ ሽኩረን አበቢ አይለ ይመሰሉ። አሎ፣ አሎ። ውይ፣ እኔ እኮ ተናግሬያለሁ። የሚሰማኝ ጠፋ። ቅድም ስደት ኩብለላ በቴ አረብ ነው ያልኩሽ አይደለም አልሽኝ። ግን ነው አየሽ፣ ድንበር ላይ ቆመን ልጆቻችሁን በባህርና በበረሃማ አንሸኝም፣ ከየቤታችሁን እናወጣለን፣ ምን ታመጣላችሁ ብለው ይኸው ጉድ ሰሩኝ። አልገባኝም። የሆነውን ነገር ተረጋግተው ሊያስረዱኝ ይችላሉ? ፋና እኮ ነች የደወለችው። አሁን ምን አለች? ደወለችና ያቺ ቢጥቆ የምትባል ሴትዮ ጠቅላላ እቃዋን ንብረቷን ሰብስባ በመኪና ምን በመሰለ መኪና ጭና ከአንድ አረብ ጋር ወታ ሄደች እኮ ነው የሚባለው። ሰውየው አረብ መሆኑ እንዴት አወቀች? ሾክራ ሀቢቢ እያለ ይፎክራል አሉ። ምን ታመጣላችሁ ሰራንላችሁ ማለት እኮ ነው። ትርጉሙ እንኳን ይህ አይመስለኝም። አንቺ ነሽ እኔ ነኝ አረብ ትርጉም የምናውቀው። እውነት ነው፣ ከእርሶ የተሻለ ነው። ለማንኛውም ለተጨማሪ ምርመራ ቤት መሄድ ስለሚኖርብን ጎሽ ገላታለሁ፣ እዘለዝላታለሁ። እንዲህ ኧረ ሲቆይ ተረጋጋ ዮቤልዩ። ማንን ነው የምገለው? እንደዚህ እንደ ህፃን ልጅ እንደተጫወተችብኝ ወንድ ብለሽ አትጥሪኝ፣ እዘለዝላታለሁ። አታስብ፣ እንኳን ብለኸኝ እኔ ወንድ ነህ ብዬ ጠርቼህም አላቅ። እንዴት ወንድ ብትሆንማ አይንህ ወየት ላይ እንደሚያርፍ ማወቅ ነበረብህ። እውነትሽን ነው ፋኔ፣ እኔ ወንድ አይደለሁ። እንዴ አሁንም እኮ ወንድ ለመሆን አረፈደም፣ ፈረሱም ሜዳውም ይኸው። ምን እየሆንሽ ነው? ወንድ ልሁን አላልክም እንዴ? እንዴ እና ብልስ? አሁን ይሄ ግቢ እኔ እናንተ ብቻ እንዳለን ብነግርህ ታምነኛል? ባሻ የሉም እንዴ ቤት? ልምትልህ፣ እስቲ ወንድ ሁን ታይኛለሽ። በላ ምኑን ልበል? አጠገቤ የለች። ስዘለዝላ ታሳይሽ ነበር። አንተ ያመሃል። ምን ሆነሻል? አሁን አጭርና ግልጽ ጥያቄ ጠይቃለሁ። አጋጣሚውን እንድንጠቀምበት አሁን ተኔ ጋር ገብተህ ትተኛለህ አተኛም? ምን ልንሆን? ጡት ላጠባ ብዬ ማዘር ትንሽ መሬት ቢረግጡ ይሻል። ዝም ብለህ እንዳራስ ተቀለበኝኛ ብያለሁ። እስኪ የማይናገረውን አጥሚት ጠጣ ራሱ። በዚህ ላይ አጥሚት ይቅርብኝ፣ ይጋጭብኛ። ስሞትል ተክታክ
ያለች ቆንጆ አጥሚት ይዘጋጅል ካልሽማ አጥሩ እኔ የፍኖ ድቀት አልወድም ምን አይነት ታሪካዊ ሰው ነህ ግን አንተ ቤታችን ቁጭ እንዳልን እንደ ተመቸው እንደ ደላው ሰው የፍኖ ድቀት ግን አልወድም ስትል ትንሽ እንኳን አይደብርህም አንቺ ስላለሽ ነው እንጂ አጥሚትማ ለወንድ ልጅ ይደብራል ወና ከዚ እሽ ውጣልኝ እይ ታሻሊ ፈራ አይ ፈራ ታሻሊ ፈራ አይ ፈራ እኔ የምለው ደብደባው ህንም ደህዱት እነማ እሜቲቱና አረቡ ናቸው ስለምን አረብ ነው የሚያወሩት ባሻ እኔ የምለው እላይ ላይ ሀባብ ከትፈው ስከዱ ድረስ ሞታ ኖራል እንዴ አሀ ታዋው ተወፋና ያኮኔ እግዚአብሔር ይለም ወይ ሰላት ለካ በቁም ስለሞትክ ነው የለም አለች ስለምን እንደሚያወሩ ጭራሽ ሊገባኝ አልቻለም እኔ አሁን ገና መድረሴ ነው ማን ነው ታዲያ እንዲህ ተጫውቶብ በቁም ቆሽ አርጎ ሄደው የርሶ ጥጋበኛነታ ማ ፈኔ ለጊዜው ምድር ያልቻላት ሰማይም ችላ ያላት ህገወጥ ሴት እሷ ብቻ ነች እንዲሁ በምን ተዳርሳችሁ? ምን ያገናኘናል? የሚያገናኘን ድንበር የለ። እኔ እርሶን አክብሬ ነው እንጂ ባሻ፣ እኔ አጠናፍራት ነበር። አይ እሱን እንኳን ተው፣ ገላ ትታሰር ይሆናል እንጂ አጅሪትንማ እንድቻርጋት ነካተም። ሰማልን ገርህ። እኔ ሰውየው ሆኘባት እንጂ ፋናየማ ያንደንድሽን እዚህ ግቢ እንዴት አስገብራ እንደምታኖርሽ ታውቀ ነበር። አልደበሩት ላሳዩት እንደው እንደነቴ ወንድ ብትሆንማ አባቴ እገዛ ግቢያችን ሴትዮዋ ታውራግረጋ ወንድ ዛመታ እቃውን ጠቅላ ስትሄድ ዝም አትልም ነበር ማንንች እቃ ጠቅላ ይወጣችሁ በጥቋናቻ በግቢውስ ማናችንም አለመኖራችንን አውቃ በክፉ ልቦና ተነሳስታ አረባሏን ይዛመታ ፈልላ ፈልላ ይሄደች ወይኔ ልክናት ያችልች አረብ ነጭ በኔ ላይ ድሮም እኮ ጠርጥሬያት ነበር ባሻ ከኋላማ የሆነ ነገር አለ እገላታለሁ ያጣገኝታት እቃውን ጠቅለላ ሄዳ አረ እንኳን አልኖርክ አረቡ ባሏ እግቢ ውስጥ ሾከራ ሀዘቢ እያለ እየፎከረ ነበር አሉ ትርጉሙ ገፍቷል እዮቤልዩ እጨርሳለሁ ማለት ነው በገዛ ሀገሬ ተነቀናል ተደፍረናል አለ መንግስቱ ኃይለ ማርያም እስኪ ተወኝ የዘንድሮ ኔትወርክ አቤት ማልበል እኔ የሰማኛል ይሰማውታል እንዴ ቀልድ ነው እንዴት ያዘው እኛ ለራሳችን ልጃችን ጠፍታ ጭንቅላይ ነን አረ ስልኩን ቢዚ አታርጉብን ወይኔ ሮዛ ከኮራ ከደራ አባቴ ቤት ወጥቼ እንደዚህ ብቻ እንደዚህ ልኮራመት እንዴ ምንድነው እዚህ ግቢ እየተካሄደ ያለው ነገር እና ባሽ አየሽ እየተሰራ ያለው ነገር ይው ሰዎች እንዴት ተጫውተውባቸው እንደሄዱ ይወልሽ ያንን እዮቤልዩን እላይ ወላይ ሀዛብ ከትፈው ደፍተውበት ሄዱ እቺን ደግሞ ይው ልብሷን አሶልቀው ርቃ ነሰገዋል እንደገና የጤፍ ዱቄት በጥብጠው እላይ ወላይ ደፍተውባት አይባሽ እስታይል እኮ ነው ምንድነው
ፋሽን ነው ያለችሁት ነው የኔ ልጅ ሮዛ ጠፍታ ነው አንቺ ከዚህ ቤት ፋሽን መተከተው መጋቢያም ሳለቃ አንቺ ስራሽን ሰርተሽ ወደ ቢሮሽ መጥቻለሽ አንቺና እኔ ግን በማደሪያችን እዚህ ቤት እናድራለን አዎ ችግር የለው ኢንስፔክተር ሰላም በይልኝ እደውልልሃለሁ ምን ነው ጠፋህ ስራ በዛብህ ሆይ በይልኝ በይሄ የሚቃጠል ካለ ይቃጠል አድወንክ ይቅርታ ስምህን ማልበል እስኪ ተይኝ ልተውህም አልችልም እዚህ የቆምኩት እኮ ለእናንተ ቤት ጥበቃ ተመድቤ አይደለም ለስራ ነው መልካም ስራ ይቅርታ ቁጭ በል ምናልባት ሴትነቴን ንቀው ይሆናል የለበስኩት የክብር ልብስ ያረኩት መልዮ ግን የፖሊስ ነው ስም ኢዮቤልዮ ስራ መመር ምን ወጋለሁ የሴቶች መጫወቻውን ኩንጂ እንዴት ምን እንዴት አለው ያቺ ቢጥቆ ካንተ ጸነስኩኝ አለች እሺ ብዬ ልጁ ይጣራ ስላት አረብ ባሏን ይዛ መጣ ቤት ውስጥ ቋንጠራ አርጋ ይዛ ወጣች አሉ እቺ ፋናይ ደግሞ ይሄው እንደምታያት ሀባብ ደፋችብኝ አሁን ነው ታጥቤ ልብሴን ቀይሬ የመጣሁት አንቺ ደግሞ እዚ ሳፌር ላይ እንዳለ ምስር ታንቀረቅብኛለሽ ታዲያ ነኝ ምን ልሁንላችሁ ትንሽ ተረጋጋና ማውራት እንችላለን አቦ አታስፈራሪኝ በእናትሽ እዚ የከፋው የተሸወደ ሰው አይተሻታቂ ማለት አራዳ ነኝ ብሎ እጁን ሰፋ አድርጎ ሲራመድ የብብቱን ጸጉር የተሰረቀበት ፋራ ማለት እኔ ነኝ የመታለልና የመጠቃት ጉዳት እንደደረሰብህ አስተውላለሁ ልንገርሽ እገላታለሁ ማንን ቢጥቆን ሲጣርጌ እገላታለሁ አረብ የተባለውን ሰውዬ ደግሞ አቃጥለዋለሁ ዛቻ እንደሚያስቀጣ ታውቃለህ ቢጥቆን ገድዬ አረብ የተባለውን ሰውዬ ገድዬ ሪሳቸውን እንደ ህንድ አቃጥዬ እድሜ ይፍታ በገባም አይቆጭኝም በዚህ ሁኔታ አንተን እዚህ ጥዬ መሄድ ስለሌለብኝ ላንተም ለሌላውም ሰው ደህንነት ሲባል በህግ ወጥር ስር መዋል አለብህ አቤት በገዛ ቤቴ ማለት ተወስድኛች ተከባብረን ብንሄድ ምን ይመስልሃል እንከባበራለን እንጂ ወድጄ ነው የምንከባበረው እነሳለሁ ለቤተሰቦቼ ልናገር ትችላለህ ባሻ ባሻ አንቱ ባሻ ምን ይሆኑ ነው ታዘናቸው የተጽናኑ በስክራፕ አዎ በስክራፕ ምን ነው ቅር ይላል እኔ የምለው መጋቢያም ሳለቃ ወዴት እየነዳሽው ነው ወደ ታቢያ ምን ነው ምን አድርጎ በከፍተኛ የሰው መግደል ዛቻ በቁጥጥር ስር ነው ዳይ ቀጥል አይ ሄግቢ ነገ ከነጎዳማ ተረኛው አሁን የቀረውት እኔ ብቻ ነኝ እንዴት ባሻ ምን እንዴት አለ አታይም እንዴ የነዳይ ሰጥቷስደው አይቁት ባሻ እንዴው ይግቢ እኔ እናሶ እንደሆነ ያቃሉ ያለ ነው ታዲያ እኔ እናንቺ ብቻ ብንሆነስ የጠጅ እኮ አለ ቢኖርስ ታጣለህ ከዚያስ ከዛማ ምንድን ነው እህ ማለት እህ ማለትማ አንዴ እህ ማለት ነው ገበ ታዩ ታዩ ገባኝ እኮ አንጂ እኔና እሱ ነገር ሱሚ ነው